የጌታ ኃይል በተገኘበት ጊዜ መጨረሻን ያደርጋል። ዛሬ ታምራት የሚሆንለት ሰው እንዳለ አምናለሁ። የሚያምን ሰው አለ? ዛሬ ምሽት ይሄ ስፍራ የታምራት መታሰቢያን ጥሎ የሚወጣ ሰው አለ? በዚህ ስፍራ የታምራት መታሰቢያ ጥሎ የሚወጣ ሰው አለ? ሃሌሉያ! ይሄን ምሽት የታምራቱ ምሽት እንደሆነ የሚያምን ሰው አለ? እንደዛ ከሆነ በእውነት ዛሬ ታምራታችሁን ትቀበላላችሁ። እግዚአብሔር ታላቅ ነገር የሚያደርግበት ጊዜ ይሆናል። ሃሌሉያ! ስለዚህ ያመለክን ወደ ጸሎት እንሄዳለን። በምን ጸልይ ጊዜ እንጌጅ አድርጉ፣ ውስጣችሁን እንጌጅ አድርጉ። ጌታ በሚያልፍ ጊዜ ብልህ የሆኑ ሰዎች መልሳቸውን ተቀብለዋል፣ ታምራታቸውን ተቀብለዋል። ልክ እንደ በርጤሜዎስ ጌታ በሚያልፍ ጊዜ ወደ እናንተ በቀረበ ጊዜ የዛኔ ከቅባቱ ተቀበሉ፣ ከኃይሉ ተቀበሉ። ይሄ ወር ሳያልቅ እግዚአብሔር እንደተናገረን ታላቅ ምስጋና በቤታችሁ ይሆናል። ይሄ ወር እግዚአብሔር የተናገረን ምንድን ነበረ? የታላቅ ምስጋናና ውዳሴ ወር ብሎ እግዚአብሔር ተናግሮናል። በቤታችሁ የታላቅ ምስጋና ምክንያት ዛሬ ይጣላል። የምስጋና ምክንያት ዛሬ በቤታችሁ ይጣላል። ስለዚህ ይሄንን በማመን ጠብቁ፣ ውስጣችሁን ንቁ አድርጉ። ጌታ በሚሰራ በሚንቀሳቀስ ሰዓት የእናንተ የሆነውን ለመቀበል ውስጣችሁን ንቁ አድርጉ። ስለዚህ እያመለክን የምንጸልይበት ሰዓት ነው። በዚህ ሰዓት ደግሞ የምስጋና ምክንያታችሁን ትቀበላላችሁ። ሃሌሉያ! ብዙ የማረሳው ውለታው አለብኝ በሕይወቴ በኑሮዬ ኢየሱስ ያረገልኝ ብዙ የማረሳው ውለታው አለብኝ በሕይወቴ በኑሮዬ ኢየሱስ ያረገልኝ። ዛሬ የሚያምን ሰው ካለ መታሰቢያ በቤታችሁ ይሆናል። የታምራት መታሰቢያ በዚህ ጥላችሁ ትሄዳላችሁ። በዚህ ወር ልክ እግዚአብሔር እንደተናገረው የምስጋናና የውዳሴ ምክንያት በቤታችሁ ይሆናል። ጌታን የምታመሰግኑበት ታላቅ ምክንያት በቤታችሁ ይጣላል። ሃሌሉያ! ስለዚህ ይሄን ለመቀበል ተዘጋጁ። መንፈሳችሁን አዘጋጁ። የምስጋናን ምክንያት ለመቀበል መንፈሳችሁን አዘጋጁ። ሃሌሉያ! ያለው አይቀርም አምናለው። ዝማሬ ካፌ አይታጣም። የካሳ ጊዜ ይሆናል። ቀን ቁጥሮ ለኔ ሲመጣ እግዚአብሔር ነው መዝሙር በለሊት የሰጠኝ ቃል ገብቶልኛ አምናለው። ላይጥለኝ ደግሞ ላይተወኝ ያለው አይቀርም አምናለው። ዝማሬ ካፊያይታ ካሳ ጊዜ ይሆናል።
ለኔ ሲመጣ እግዚአብሔር ነው ጉልበቴ መዝሙር በለሊት የሰጠ ቃል ገብቶልኛል አምናለሁ ላይጥለኝ ደግሞ ላይተ Yisemanyal magenyetu Yisemanyal abronnetu Yisemanyal magenyetu Yisemanyal abronnetu Yallefenew Yesus yallefenew Yallefenew Yesus yallefenew Yenekay new Menfesu yenekay Yenekay new Menfesu Yallefenew Yesus yallefenew Yallefenew Yesus yallefenew Yenekay new Menfesu yene kayne u menfesu yene kayne ብዙ አድርገህልኛል ከቁጥር ያለፈ ከቃላት ያለፈ ከንግግር ያለፈ ብዙ አድርገህልኛል ከቁጥር ያለፈ ከቃላት ያለፈ ከንግግር ያለፈ የህይወቴ ትርጉም ነህ የከፍታዬ ምክንያት መዳኔ ሆንክላት ለአንዷ ነፍሴ ውዴ የተቤዠሃት ተስፋ ኑሩ አይጥበኝ ያላት የህይወቴ የህይወቴ ትርጉም የከፍታዬ ምክንያት መዳኔ ሆንክላት ለአንዷ ነፍሴ
lukunda pedesum aimro nanta በጌታ በኢየሱስ ስም ነጻ ሁን አሜን ህይወቱን ፈታን በጌታ በኢየሱስ ስም አሜን ኑሮውን ፈታን በጌታ በኢየሱስ ስም ኪዳናችን ፈረሰ ህይወቱን ፍታ በጌታ በኢየሱስ ስም ተፈታ በጌታ በኢየሱስ ስም ህይወቱን ፍታና ሂድ በጌታ በኢየሱስ ስም ህይወቱን ያሰርክ የጨለማ ኃይል ዛሬ አዝሃለሁ ተነስ በጌታ በኢየሱስ ስም ህይወቱን ፍታ በጌታ በኢየሱስ ስም አሜን ሰውነቱን ፍታ በጌታ በኢየሱስ ስም አሜን ለቀቀውና ውጣ አሜን አሁን አዝሃለሁ በጌታ በኢየሱስ ስም ህይወቱን ለቀው ውጣ አሜን ሰውነቱን ለቀው ውጣ ተፈታ በጌታ በኢየሱስ ስም ጨለማ ኃይል በጌታ በኢየሱስ ስም ልቀቀውና ሂድ አሜን ልቀቀውና ውጣ በጌታ በኢየሱስ ስም አሜን ከእንግዲህ ልታስሩ አትችልም ዘንዶ ምንድነው መታረገው በህይወቱ ዘንዶ እናስጨንቋል ታስጨንቁታላችሁ ለምንድነው ወደ ህይወቱ የገባው በረከቱን ይበላ መቼ ነው ወደ ህይወቱ የገባው በልጅነቱ ዘንዶ ልቡን ይዛችኋል? ሌላስ ምንድን ነው ያዛችሁት? እንቅልፉን ሌላስ በህይወቱ ምንድን ነው የሰራው? ምንም እንዳይሳካለት ከየት ነው የመጣችሁት? ካፋር ማን ነው የላካችሁ? እህቱ ናት
እህቱ ምን እንዳይሆን ምንም እንዳይሳካለስ ዛሬ በጌታ በኢየሱስ ስም ዘንዶ ህይወቱን ለቀቀ ይዳለ ልቡን አስፈታን እንቅልፉን አስፈታን በረከቱን አስፈታን ውጣ በጌታ በኢየሱስ ህይወቱ ውጣ በጌታ በኢየሱስ በረከቱን ለቀቅ ህይወቱን ለቀቅ ሰውነቱን ፍታ በጌታ በኢየሱስ ከእንግዲህ ወዲህ ለዚህ ወንድም ብርሃን ሆኗል አሜን ዘንዶ አሁን የመጨረሻ ነው ተነስ በጌታ በኢየሱስ ሰውነቱን ፍታና ሂድ በጌታ በኢየሱስ ውጣ በጌታ በኢየሱስ ሰውነቱን ፍታና ውጣ በጌታ በኢየሱስ በሰውነት ውስጥ ያስቀመጥከውን ምንም ነገር አንሳ በጌታ በኢየሱስ በጌታ በኢየሱስ ከእንግዲህ ሰውነቱን ማሰራችልም ከእንግዲህ በረከቱን ማሰራችልም ጤንነቱን ማሰራችልም በኢየሱስም ከሰውነቱ ላይ ተነስ በኢየሱስም ከህይወቱ ላይ ተነስ በጌታ በኢየሱስም ሊቀቀውና ሂድ አሁን የመጨረሻ ነው በጌታ በኢየሱስ ስም አዝሃለሁ ይሄን ወንድም ለቀ ውጣ በጌታ በኢየሱስ ስም ነጻነቱን መልስ ሰላሙን መልስ ህይወቱን ፍታ በጌታ በኢየሱስ ስም ፍታው በጌታ በኢየሱስ ስም በህይወቱ ያስከውን ፍታና ውጣ አሁን በኢየሱስ ስም በጌታ በኢየሱስ ስም ነጻነትን አወጅን ከእንግዲህ በረከት አይታሰር ከእንግዲህ ህይወት ተፈቷል በኢየሱስ ነጻና ነጻና ሰላም ነው ከየት ነው መጣው ካዳማ ካዳማ ዛሬ ጌታ ነጻ አውጥቷል አሜን ለጌታ ብርሃን መመላለስ ጀመር አሜን ጸሎታችን ቀጥላለን መበርቻ መበርቻ
Ta-da!
በኢየሱስ ስም አስፈታን ጤንነቱን አስፈታን ተፈታ በጌታ በኢየሱስ ስም በሽታ ኃይል ከሰውነቱ ላይ ተነስ በጌታ በኢየሱስ ተነስ በጌታ በኢየሱስ በጌታ በኢየሱስም በኢየሱስም ሰላም ነው። Kastem faseilek yikerbenyallene yeruke aidelle matgebe kane garayalle kebulum ibeltan benenna bebete imeleka kastem faseile yikerbenyallene yeruke aidelle matgebe
سلام علي كانت غا سلام علي سلام علي بانت بيت سلام علي سلام علي